Hallelujah. እቺ ሴት ሎክ ተጫውቶባታል 521 ጭፍራ ጋንንቶች በላይ ባላይ አሉ። አራት ጊዜ ሊያሳብዷት ብለው አጀንዳ ይዘው አያለው። ስማ ምንድነው ያረካት ንገረኝ። ይሁት እንዳሳካላት እንዳይሳካላት ምንም በትለፋም በትለፋ እብድ ልታረጋት ትፈልጋለህ? አዎ ልታሳብዳት። አዎ ምን አረከው ተዳሯ? አበተንኳት በትንትን አረከው። በቃ ጎዳና ላይ መጣላት ፈልጋለሁ። በቃ ጎዳና ላይ ልጥላት ነበር። ጎዳና ላይ አዎ ለሊቱ አንስተነስታ ስትጸልዩ ስታረገ ስትጸልዩ አንስጃቸውን 521 ጭፍራ ጋንቶች አሉ። የእግዚአብሔር ልጅ ኢየሱስ ክርስቶስ በሰይፍ ውጣ ተታት ስለ ኢየሱስ ሰፊጊ እቴ ከየት መጣሽ? እቴ ከሐረር ከማ ጋር መጣሽ? እቴ አመጣችኝ። የት አለች እህትሽ? አለች እዚ ነይ እስቲ እህቷ። የት ነው አገርሽ አንቺ? አዳማ ነው የምኖረው። እ? አዳማ ነው የምኖረው። አዳማ ነው የምትኖሪው? አዎ። እሷ አንቺ እህት ነች? አይደለች። እ? ጎረቤት ነን። ጎረቤት ናችሁ? አዎ። እዚ ነው እዛ? እዚ ከተገናኘን ጥቂት ቀን ነው። ኦኬ። ምንድነው ሃይማኖቷ ጠይቅሽ? ሙስሊም ናት። እንዴ መጣሽ ታዲያ? ውሰጂ ብላ ብዙ ጊዜ ሆኗታል። እዚ? አዎ። ማን ነው ስምሽ? ነቢያት። እ? ነቢያት። ነቢያት? አዎ። ኦኬ ነቢያት። አዎ ኢየሱስ የተባረከ ይሁን። ስንት ቋንቋ ትችያለሽ እዛ ሀገር? እኔ ሶማሊኛ እችላለሁ፣ ኦሮምኛ እችላለሁ፣ አማርኛም እችላለሁ። ሶማሊኛ፣ ኦሮምኛ፣ አማርኛ? አዎ የድሬዳዋ ልጅ ነኝ። ኦሆሆሆሆ ሶስት ቋንቋ ትችያለሽ? እና ሙስሊም ነሽ? ሙስሊም ነኝ። አረብኛም እችላለሁ። ኦሆ አረብኛም ትችያለሽ። እንዴት መጣሽ እዚህ? እኔ በጣም ስሰቃይ ነው የከረምኩት። ህይወቴን በሙሉ ምንም ብለፋ ማልፈልኝም። መጨረሻ ላይ በቃ ዘመኖች ሁሉ ጥላት አረጉኝ። ምንድነው ያጠፋሁት ፈጣሪ ብዬ ለሊቱን ሙሉ እንቅልፍ የለኝም። በቃ ስጸልይ ሳልቅስ ነው የሚከርመው። በህልሜ ተኝቼ የሆነ ሰው ትልቅ ሰው ድምፅ አባቴ እዛ ቦታ ሂጂ ብሎኝ እንደዚሁ በቃ እንደ ፎቶ በቃ እንደ እንትን እንደ ድራማ ሳይቶይ ማለት ነው። ይሄንን ቦታ ሳይመጣ በፊት ነው አየሁት። እንደዚህ ሳትመጪ በፊት በህልምሽ መጥቶ? አዎ። ይሄ ቦታውን አሳየሽና እዚህ ቦታ ሂጂ አለሽ? እዛ ቦታ ሂጂ አለኝ። እሺ። እና ስለኝ የሙስሊም አባቶቹ ጋር ሂጂ አባቴ እኔ እንደዚህ ተሰቃይቻለሁ ህይወቴን በሙሉ እና እዛ ቦታ ሄደሽ ሰላም ታገኛለሽ ሂጂ ተብያለሁ። ምንድነው የኔ ሃይማኖት አይደለም እዛ ቦታ ብያቸው ስጠይቀው ክርስቶስ እኮ አይኔ ለለሁም አይኔ አበራል የሞተ ሰው ራሱ ያነሳልና እና ትልቅ ቦታ ነው ሂጂ ምንም ችግር የለም እኛ ነው ወዳለና። እኛ አባት እውነተኛ አባት ናቸው በእውነት ደግሞ ወዳለን አንጣላም ክርስቶስን ወዳለን። እሺ ሂጂ አለኝና እና ስለ ክርስቶስ ነገሩሽ? ይሄ እኮ ክርስቶስ አይንም ያበራው ነው። አዎ ሞ የሞተውም ሰው ምን ያነሳል? እና ሰሂጃሉ ምንም ችግር የለም እንዳፈረ ሂጂ አለኝ። አንቺ ግን በመጀመሪያ ማንንም ሳታቂ በህልምሽ አየሽ? አየውታው ኦ ኢየሱስ ይባር ኢየሱስ የት እንደሚሄዱ አድራሻውን ያቃል ነገራት። ልብ በሉ በዚህ ውስጥ ኢየሱስ የሱ የሆኑትን ያውቃል፣ የት እንደሚልካቸው ያውቃል። ኢርሾኪን ለኔ ይሄ ትልቅ ታምር ነው። በህልምሽ አየሽ? አዎ። መጥቶ እምትሄጂበት እዚህ ነው ብሎ ነገረሽ? አዎ። እና ታዲያ አንቺ በመልእክት እንዴት ነገርሻቸው ለኚህ ሰው?
ሃይማኖቴም አይደለም ብለሽ በህልም ሳያቸው በቃ ምወስደን ሰው እየፈለኩ ነበር ማን ይወስደኛል ብዬ ሰው ሲፈልግ አዳማ ውስጥ ልጅታ ጎረቤት ሆነን ከአገር ወጥቻለሁ በቃ ጥፍ ጥፍ ይለኛል እሺ ናዝሬት ስመጣ እህቴን አገኘኋት ያንድ አገር ልጅ ነ እና እንደዚህ ብዬ ችግሯን ስነግራት እኔ ወስድሻለሁ ብላ መጣችኝ ጌታ ይባርክሽ የሚገርመው ነገር እዛ እንደዚህ አሉሽ ከዛ ይሄኛውን ቦታ ነው የፈለግሽው አንቺ? አዎ። ስለዚህ እዚህ ቦታ ፕሮግራም ታያለች። እህ? ፕሮግራም ትከታተላለች። እዛ ሆና? አዎ፣ በኢትዮጵያ ቴሌቪዥን ላይ ታያለች ፕሮግራሙ። ስለዚህ እዛ ነው የሚሄደው አለች? አዎ፣ እሄዳለሁ ወሰጂኝ አለች። የት አለ ባለሽ? ባለቤቴ ተጣልተን ተለያይተን ፍርድ ቤት ስንት ልጅ ነው ያለሽ? እኔ እሷን ብቻ ናት ያለች። አይዞሽ። ነቢያት? አቤት። ኢየሱስ ክርስቶስ 521 ጭፍራ ያላቸውን አጋንንቶች ከላይሽ ላይ አውጥቷል። አሜን አሜን። አሁን አንቺ ረፍታለሽ። አሁን አንቺ ነጻ ነሽ። አሁን አንቺ ተፈውሰሻል። አሁን አንቺ ተፈተሻል። አሜን። እግዚአብሔር አምላክ ለዘላለም አይጥልሽም። አሜን። ይሄ በህልምሽ ያየሽው ኢየሱስ ክርስቶስ ነው። አሜን። ቼማናቫ ጋራ ባባዲ። እኔ ነቢያት አንድ ጥያቄ ጠይቅሻለሁ። ይሄን ጥያቄ እንዴት ሳልጠይቅ አልፋለሁ? ايه يا دانشين يفتاشين يسوس كريستوس انت كتيواليش او سيره يسوس فيجيز يا جنان اكوان كانو زلالم يا زيا جيتاي بالولد انا كيت كيت يا متاندو يا خبير اسو تاستودالو اي انلتا يا ناس ያቃተይ የጌታ አይ ኢየሱስን ትወዱታላችሁ? Yes. ትወዱታላችሁ? እዚህ ኢየሱስን ትወዱታላችሁ? አዎ። ማን ነው ጌታን የሚወደው? ድረስ ሄዶ ኢየሱስ በመኝታዋ ላይ በተኛች ጊዜ እዛ ቆሞ ነግሯት ኢየሱስ መንገድ መርቷት ኢየሱስ እዚያም ጥቷት ኢየሱስ በቃ ሰጠዋለች። እኛ ጋር የገባ ይወጣ ማውቀዋል አውቀዋል። እንልታ ያለው ሰው ለጌታ እንልታ ያመጣ። ነቢያት እንኳን ደስ አለሽ። ከዚህ በኋላ ህይወትሽ እንደ ፀሐይ ያበራል። አሜን አሜን። አንቺ የጌታ ነሽ። አሜን። እጅሽን ዘርግስቲ። እግዚአብሔር ሆይ በይ። እግዚአብሔር ሆይ በይ። እግዚአብሔር ሆይ ዛሬ ልጅህን ኢየሱስ ክርስቶስን ልጅህን ኢየሱስ ክርስቶስን ተቀብያለሁ። ተቀብያለሁ። ኃጢአትን ኃጢአትን ዓለምን ዓለምን ስራውን ሁሉ ስራውን ሁሉ ክጃለሁ ክጃለሁ። ያንተ ሆኛለሁ ያንተ ሆኛለሁ። ህይወቴን ህይወቴን ላንተ ሰጥቻለሁ ላንተ ሰጥቻለሁ። እጄን ያዘኝ እጄን ያዘኝ። ራሴን ራሴን ከዚህ በላይ ግለጥልኝ እግለጽ። ኦ ስሜን በህይወት መዝገብ ጻፍ ስሜን በህይወት መዝገብ ጻፍ። ያንተ ሆኛለሁ ያንተ ሆኛለሁ። ነቢያት ከዚህ ቀን ጀምሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሆናለች። ታንክ ዩ ተነሽኩም ተነሽኩም። ነቢያት የኢየሱስ መንፈስ እንዲያገኝሽ የእግዚአብሔር ቅባት እንዲያገኝሽ እጸልያለሁ። ወደ እኔ ነይ። እዚህ ጋር ቁሚ። ይሄ ቅባት እኔ ነኝ። ጌታ ሆይ አንተን ብላ መጣለች። አሁን እጸልያለሁ መንፈስ ያገኛት። ታንክ ዩ ጂሰስ አሜን።
ወረቀት በሬን አገናኘውኝ የትኛውን ጥፌ የቱን ልደው የምለው ባታ እንዴ ልበለው ልበለው ነቢያት እንኳን ደስ አለሽ። አመሰግናለሁ። አንቺ እቺን እህቴን እዚህ ድረስ ይዘሽ መጣሽ። እኔ ነኝ። አመሰግናለሁ። ኢየሱስ ደግሞ ይወድሻል። Thank you Jesus. ያዛ Thank you thank you thank you thank you. ስለ ኢየሱስ ሰፊግ ይዘሽኝ እንኳን ቀደሰ ለዓለም አሜን። ነቢያት በኦሮምኛ በሶማሊኛ ሌላም ቋንቋ ምትች ይኮነ ጨምሪና መጀመሪያ በምን በኦሮምኛ በሶማሊኛ በምን ይሻላል ጀምሪ በምን ባንደኛው በኦሮምኛ እሺ ኢየሱስ ተገለጠልኝ ሄድኩ ተፈታው እናንተም ተፈታላችሁ ኑ ወደ ጌታ ቤት በእና ንገሪያቸው ረቢ ነሂኺ እስሊስ ወነረ ወረረ ኮረጅር ተንሂ ገምተኒ ሆታ ጋራ ማነ ረቢ ገለተ እሳ ገረ ረኮም በረሜ ቀረከቻ ቱረሂ ከመቲን ጅራ ገለኒ እሳ ሀገው ስኒስ ወሬ ረከቻ ጅርታን ኮታ ገረ ማነ ዋቀዮዳ አሜን ጉርገ ኢላሂ ሆ በር ሆረባን ዲባታን ኩጅሬ ዲባተ ዲዋን ከበሄው ጉርገ ኢላሂ ሆ ካለ ሃይዲን ኩና ለጌታ ከፍ ያለ ልጅታችሁ ጫማ ወረቀት በሬን አገናኘውኝ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።